ባዮሎጂ ኢንትራንስ ኤግዛም ጥያቄዎችን ለ12ኛ ክፍል ተማሪዎች መስራት ጀምረናል። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። እንዳያመልጣችሁ በደንብ ተከታተሉ። በጣም ጥሩ። ስለዚህ የ12ኛ ክፍል ተማሪዎች ዘንድሮ ፈተና ተቀባይም ስለሆኑ እነሱን ለማገዝ ሶስት አይነት ስትራቴጂ ይያለውኝ። የመጀመሪያ ስትራቴጂ ምንድነው? ቴክስት ቡካችሁን ከዩኒት 1 ጀምረን እስከ ዩኒት 6 እንሰራለን ወይም እንማማራለን። በክላስ ውስጥ ያመለጣችሁን ኮንሰፕቶችን ምናልባት የምታገኙበት ይሆናል። ሁለተኛው ስትራቴጂ ከዩኒት 6 ጀምረን እንደገና ወደ ኋላ እንመጣለን toward this unit 1 ማለት ነው። ይሄ ለምንድነው? ብዙ ጊዜ የመጨረሻ ዩኒቶች በክላስ ከቨር ሳይደረጉ ፈተና ውስጥ አንዳንዴ ኢንክሉድ ስለሚደረጉ የመጨረሻ ዩኒቶቹ እንዳያመልጧችሁ እነሱንም ደግሞ ከመጨረሻው ዩኒት ጀምሬ ወደፊት ወደ ዩኒት 1 የምንመጣበት ይሆናል። በዚህ መካከል ደግሞ ምን እናደርጋለን? የተለያዩ የኤግዛም ኩዌስችኖች ከ2015 ጀምሮ ወደ ኋላ 2015 2014 እያለን በየሌክቸር መካከል ኤግዛም ኩዌስችኖችን ወይም ናሽናል ኤንትራንስ ኤግዛም ኩዌስችኖችን ሶልቭ እያደረገን የምንሄድበት ይሆናል ማለት ነው። ስለዚህ እነዚህ ሶስቱን ስትራቴጂ በደንብ አድርገን እንጠቀምና በተለይም የ12ኛ ክላስ ተማሪዎችን ውጤታማ ለማድረግ በደንብ እንሰራለን ብዬ ተስፋ አደርጋለሁ። 12ኛ ክፍል ተማሪዎች ራሳችሁን ወገባችሁን ጠበቅ አድርጋችሁ ቪዲዮዎችን በደንብ ተከታተሉ። ያለውን ነገር ጥያቄ፣ አስተያየት፣ ኮሜንት ካለ በደንብ ኮሜንት ማድረግ መቻል አለባችሁ። ጥያቄም ካለ ጥያቄውን ይዛችሁ መምጣት መቻል አለባችሁ። ስለዚህ በደንብ እንሰራለን፣ ውጤታማ እንሆናለን ብዬ አስባለሁ። ስለዚህ አሁን ቀጥታ ወደ ጥያቄ እናልፋለን። የዛሬ ጥያቄ የሚሆነው ባለፈው እንግዲህ ፓርት 1 ሰርተናል። እስከ 5 ያለውን ጥያቄ ሰርተን 5 ተጨማሪ ጥያቄዎችን ከጥያቄዎቹ ውስጥ አውጥተን ሰርተናል። ዛሬ ደግሞ ከ6 ጀምሮ ያለውን ጥያቄ ነው የምንሰራው። እንግዲህ ኮዱ 478 ነው። ይሄ ቡክሌት ኮዱ 478፣ ሳብጀክት ኮዱ 06 ነው። ስለዚህ 6ኛ ጥያቄ ነው ዛሬ የምንሰራው። 6ኛ ጥያቄ ምን ይላል? which of the following process of aerobic respiration takes place in the Krebs cycle? So which of the following process of aerobic respiration takes place in the Krebs cycle? እንግዲህ ይሄን ጥያቄ የምታገኙት በኦልድ ካሪኩለም 11ኛ ክፍል ባዮሎጂ በድሮ መጽሐፍ ማለት ነው ዩኒት 5 ኢነርጂ ትራንስፎርሜሽን ላይ ነው የምታገኙት ይሄን ጥያቄ። ስለዚህ የዚህ አይነት ተመሳሳይ ጥያቄ እንግዲህ በቀደም ሰርተናል። ሬስፓይሬሽን ላይ እንግዲህ 4 ስቴፖች እንዳሉ ሰርተናል አይደል? የመጀመሪያው ስቴፕ ግላይኮሊሲስ ነው። ሁለተኛው ስቴፕ ሊንክ ሪአክሽን ነው። ሶስተኛው ስቴፕ ክሬብስ ሳይክል ወይንም ሲትሪክ አሲድ ሳይክል ወይንም ትራይካርቦክሲሊክ አሲድ ሳይክል ይባላል። አራተኛውና የመጨረሻው ሳይክል ኤሌክትሮን ትራንስፖርት ሲስተም የሚባል ነው። ስለዚህ በቀደም እንግዲህ በደንብ እንዳየነው በፓርት 1 ላይ ማለት ነው እነዚህ 4 ስቴፖች ወይንም 4 ሪአክሽኖች ናቸው ያሉት በአንድ ሴሉላር ሬስፓይሬሽን ላይ ማለት ነው። ሁለቱንም ጨምሮ ግላይኮሊሲስ ኤሮቢክ እና አናኤሮቢክ ፌዝ ማለት ነው። ሶ ይሄ ጥያቄ እንግዲህ ክሬብስ ሳይክል ውስጥ የሚሆነው ከነዚህ ሪአክሽኖች ወይም ከነዛ ሪአክሽኖች ክሬብስ ሳይክል ውስጥ የሚሆነው የትኛው ነው ይላል። ክሬብስ ሳይክል ውስጥ ትራይካርቦክሲሊክ አሲድ ሳይክል ውስጥ ወይንም ሲትሪክ አሲድ ሳይክል ውስጥ ባይዘው ክሬብ ማለት እንግዲህ ሰው ነው። ይሄን ሳይክል ዴሞንስትሬት ያደረገው ሰው ነው። ስለዚህ ክሬብስ ተባለ። ክሬብስ ሳይክል ውስጥ የሚከሰተው ወይንም ራን የሚሆነው የትኛው ነው ይላል። ኤ ላይ ምንድነው? 2 ካርበን ግሩፕስ from acetyl CoA reacts with 4 carbon compound to form citrate። ይሄ ክሬብስ ሳይክል ውስጥ ይሆናል ይላል። ቢ ላይ ፍሩክቶስ 16 ቢስፎስፌት ወይንም ዳይፎስፌት ይባላል። ይሄ እንግዲህ ባለፈው አይተናል። is split into 2 molecules of the 3 carbon sugar, that means glycerol aldehyde 3 phosphate ይሆናል ይላል። ሲ ላይ hydrogen atoms carried by reduced NAD nicotinamide adenine dinucleotide flavinamide adenine dinucleotide are released and split into protons and electrons ይላል። ዲ ላይ እና መጨረሻው ምርጫ ላይ ምንድነው ብለው 2 molecules of ATP are used to phosphorylate ማለት እንግዲህ ፎስፌቲን በአንድ ሳብስትሬት ላይ አድ ማድረግ ወይንም ፎስፌቲን መጨመር ማለት ነው። ስለዚህ phosphorylate each molecule of glucose ይላል። ስለዚህ ምርጫችሁ የትኛው ሊሆን ይችላል? ወይንም ምርጫችን የትኛው ነው የሚሆነው? ከዚህ ውስጥ ትክክለኛው ምርጫ ቤስት ምርጫ የትኛው ነው የሚሆነው?
እንግዲህ best ምርጫ የሚሆነው 2 carbon compounds from acetyl CoA reacts with 4 carbon compounds to form what? citrate. citrate ማለት ባለ 6 ካርበን ኮምፓውንድ ማለት ነው። ባለ 6 ካርበን ኮምፓውንድ ነው። citrate ይፈጥራል። ማን? 4 carbon compound ማለት ምን ማለት ነው? ኦክዛሎ አሴቴት ማለት ነው። and acetyl coenzyme acetyl coenzyme A ማለት ደግሞ ከየት ነው የሚመጣው? ከፓይሮቬት ነው የሚመጣው። ስለዚህ ከፓይሮቬት የሚመጣ ባለ 2 ካርበን ሲደመር እዚህ ጋር 4 ካርበን then it gives you 6 carbon that is citrate ተብሎ ይጠራል። እንግዲህ ይሄ የክሬብስ ሳይክል ኢኒሻል ሪአክሽን ነው። እውነት ነው ማለት ነው። this is perfect. B ላይ fructose 1,6 bisphosphate ወይም diphosphate is split into 2 molecules of the 3 carbon sugar glycerol aldehyde 3 phosphate. ጥያቄው እውነት ነው። ግን እኛ የምንፈልገው ክሬብስ ሳይክል ውስጥ የሚከሰተውን ፕሮሰስ ነው። ይሄ ግላይኮሊሲስ ፕሮሰስ ነው። ስለዚህ በግላይኮሊሲስ ስቴጅ ላይ ግሉኮስ ባለ C6H12O6 ካርበን ወደ ይቀየራል፣ ወደ ግሉኮስ 6 ፎስፌት ይቀየራል። በስድስተኛው ካርበን ላይ ፎስፌት ይጨመርበታል ማለት ነው። ዴን ግሉኮስ ፎስፌት ደግሞ ወደ ይቀየራል፣ ወደ ፍሩክቶስ 6 ፎስፌት ይቀየራል። ፍሩክቶስ 6 ፎስፌት ወደ ይቀየራል፣ ወደ ፍሩክቶስ 1,6 ፎስፌት ይቀየራል። 1,6 ዳይፎስፌት ሁለት ላይ ማለት ነው። አንደኛ በመጀመሪያ ካርቦን ላይ ፎስፌት ይገባል፣ ዴን ስድስተኛ ካርቦን ላይ ፎስፌት ይገባል። እንደዛ ሲሆን ምን ይባላል? ባይፎስፌት ወይንም ዳይፎስፌት ይሆናል። so that ይሄ ሪአክሽን እንግዲህ የኛ መልስ አይሆንም፣ ምክንያቱም ይሄ ግላይኮሊሲስ ፕሮሰስ ነው እንጂ ክሬብስ ሳይክል ፕሮሰስ አይደለም። ሌላኛው ሃይድሮጅን አተም is carried by reduced NAD and FAD are released and split into protons and electrons. ይሄ ፕሮሰስ እንግዲህ ምንድነው? NAD እና FAD ኤሌክትሮን ካሪየር ናቸው። ኤሌክትሮን ካሪየር ሞለኪል ናቸው። ስለዚህ እነዚህ ኤነርጂ ተሸካሚ ናቸው ወይንም ጉልበት ተሸካሚ ኃይል ተሸካሚ ሞለኪሎች ናቸው። እነዚህ እንግዲህ ኤሌክትሮን ትራንስፖርት ቼን ውስጥ ወይም አራተኛው ፌዝ ውስጥ በሬስፓይሬሽን ፌዝ አራተኛው ፌዝ ውስጥ እነዚህ ሃይድሮጅንን አክሰፕት የሚያደርጉ ናቸው። ዴን ሃይድሮጅንን ደግሞ ሪሊዝ የሚያደርጋሉ። ስለዚህ ፕሮቶን ሪሊዝ ያደርጋሉ፣ ኤሌክትሮን ሪሊዝ የሚያደርጉ ናቸው። ሃይድሮጅን ካሪየር ሞለኪል ተብለው የሚታወቁ ናቸው። እነዚህ ሃይድሮጅንን አክሰፕት የሚያደርጉ ናቸው። ስለዚህም ኤሌክትሮን እና ፕሮቶንን ሪሊዝ ያደርጋሉ። በየትኛው ሪአክሽን ላይ ነው ሪሊዝ የሚያደርጉት? ኤሌክትሮን ትራንስፖርት ቼን ላይ መጨረሻ ላይ ማለት ነው። ኮንቨርትድ ሲሆን ናድ ወደ ኤቲፒ ኮንቨርት ሲሆን ፋድ ወደ ኤቲፒ ኮንቨርት ሲሆን ማለት ነው። ስለዚህ ናድ ኒኮቲናማይድ አዴኒን ዳይኒክሎታይድ ፎስፌት ብያቸዋለሁ። አዴኒን ዳይኒክሎታይድ ነው። ስለዚህ ይሄ አዴኒን ዳይኒክሎታይድ ወደ ምን ይቀየራል? ወደ ኤቲፒ ይቀየራል። ናድ ማለት ነው። ስለዚህ ናድ ወደ ኤቲፒ ሲቀየር እንግዲህ አንድ ናድ 3 ኤቲፒ ይሸከማል፣ አንድ ፋድ 2 ኤቲፒ ሞለኪል ይሸከማል። ስለዚህ ያ ስቴፕ እንግዲህ በኤሌክትሮን ትራንስፖርት ቼን ውስጥ ነው እንጂ ክሬብስ ሳይክል ውስጥ አይደለም። መጨረሻው ምርጫ ላይ 2 molecules of ATP are used up 2 ATP ሞለኪሎችን የሚጠቀመው ከሴሉላር ሬስፓይሬሽን ውስጥ የመጀመሪያው ሪአክሽን ነው። ግሉኮስ ወደ ፍሩክቶስ 6 ፎስፌት ይቀየር፣ ፍሩክቶስ 6 ፎስፌት ወደ ፍሩክቶስ 1,6 ፎስፌት ሲቀየር እዛ ጋር ምን ይጠቀማል? 2 molecules of ATP ይጠቀማል ሪአክሽኑ ማለት ነው። ኢኒሻሊ መነሻ ላይ ማለት ነው። ስለዚህ መነሻ ላይ 2 molecules of ATP ስለሚጠቀም that reaction takes place in the glycolysis stage ላይ ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? A ነው የሚሆነው ማለት ነው። መልሳችን A ነው የሚሆነው። that is the best choice ነው የሚሆነው ማለት ነው። ስለዚህ እዚህ ጋር እንግዲህ ዲያግራም አስቀምጬላችኋለሁ። በዲያግራም ቀለል ባለ መልክ ለመረዳት እንዲመቸን ዲያግራም ላይ ያስቀመጥኩትን ማየት ሪፌር ማድረግ ትችላላችሁ። ስለዚህ ዲያግራም ላይ ምንድነው ያስቀመጥኩት? here we have a 4 carbon compound ምን ተብሎ ይጠራል? ኦክዛሎ አሴቴት ይባላል። እዚህ ጋር የምታዩት እንግዲህ 1 2 3 4 ካርበን፣ እዚህኛው ጋር ደግሞ 2 ካርበን አለን። እሱ ምንድነው የሚባለው? ባለ 2 ካርበን ሞለኪል ምን ተብሎ ይጠራል? አሴታይል ኮኤንዛይም ኤ ይባላል። አሴታይል ኮኤንዛይም ኤ። ስለዚህ ሁለቱ ሞለኪሎች ሲደምሯቸው 4 ካርበን ሲደመር 2 ካርበን ስንት ካርበን ይሰጣቸዋል? 6 ካርበን ይሰጣል። ይሄ ምን ተብሎ ይጠራል? ባለ 6 ካርበን ሞለኪል ሲትሬት ይባላል ማለት ነው። ስለዚህ ይሄ እንግዲህ በክሬብስ ሳይክል ውስጥ ነው የመጀመሪያ ኢኒሻል ነው። እንደውም ከፓይሮቬት ነው ይሄ ሞለኪል የሚመጣው። ይሄ ሁለቱ ሞለኪል የሚመጣው ከፓይሮቬት ነው። ዴን ከዛ በኋላ እንግዲህ እዚህ ላይ ሳይክል ያደርጋል። ቅድም ያልነው እዚህ ጋር እንግዲህ ናድ reduced fat and
ፋድ ሬዱስድ ፋድ እነዚህ ምንድናቸው ሃይድሮጅን ካሪየር ሞለኪውሎች ናቸው ማለት ነው ስለዚህ ይሄ ሪሳይክል የሚያደርግ ፓዝዌይ ነው that's Krebs cycle ተብሎ የሚጠራው ነው ማለት ነው ስለዚህ እንግዲህ መልሳችን A ነው ማለት ነው our best answer is A ግልጽ ነው አይደለ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ so well our best answer for this question is እንግዲህ እዚህ ጋር explanation አለላችሁ explanation እዚህ ጋር briefly አስቀምጫለሁ two carbon groups from acetyl coenzyme A reacts with 4 carbon compound from citrate and then forms citrate okay that is oxaloacetate this is acetyl coenzyme bala 2 carbon bara 4 carbon then it forms what bala 6 carbon that is citrate and this statement is accurately describes the first steps of the citric acid cycle also known as carboxylic or Krebs cycle carboxylic tricarboxylic acid cycle ተብሎ ይጠራል Krebs cycle ማለት ይቻላል tricarboxylic acid ማለት ይቻላል citric acid cycle ማለትም ይቻላል so acetyl CoA 2 carbon compound combines with oxaloacetate to form 6 carbon compound so that this statement is correct statement ነው የመጀመሪያው correct statement ወይንም መልሳችን ሊሆን የሚችል ነው ማለት ነው ሁለተኛው fructose 1,6 bisphosphate is split into 2 molecules of the 3 carbon compound that is sugar which is called glycerol aldehyde 3 phosphate so this statement accurately describes one of the steps in glycolysis okay where fructose 1,6 phosphate or 1,6 bisphosphate is cleaved or split into 2 molecules of glycerol aldehyde 3 phosphate that means dehydroxyacetone and glycerol aldehyde 3 phosphate ተብሎ ይጠራል ማለት ነው each containing 3 carbons so that this statement is also correct but መልሳችን አይደለም ግን እንትኑ ትክክል ነው ስቴትመንቱ ትክክል ነው ግላይኮሊሲስ ውስጥ የሚካሄድ ሪአክሽን ነው ግን የኛ መልስ አይደለም የኛ መልስ Krebs cycle ውስጥ የሚካሄድ ሪአክሽን ነው እኛም የተጠየቅነው hydrogen atoms carried by reduced NAD and FAD are released and split into protons and electrons okay ወደ ኤሌክትሮን እና ፕሮቶን ስፕሊት ይሆናል ሃይድሮጅን አተም በማን የተሸከመው ሃይድሮጅን አተም በናድ እና በፋድ carried የሆነ ሃይድሮጅን አተም ማለት ነው this statement accurately describes a key process in cellular respiration specifically in the electron transport chain ውስጥ ማለት ነው so that the reduced forms of NAD that means NADH and the reduced form of FAD is FADH2 donate their electrons to the electron transport chain where they are split from their hydrogen atoms releasing protons and electron release በማድረግ split ይሆናሉ ስለዚህ ስቴትመንቱ ኮሬክት ነው ግን ከኛ መልስ ጋር አይሄድም ሌላኛው ዲ ላይ ያለ 2 molecules of ATP are used to phosphorylate each molecule of glucose true ልክ ነው this statement accurately describes the initial steps of glycolysis ትክክል where 2 molecules of ATP are consumed to phosphorylate glucose ከፎስፌት ጋር ኮምባይን ለማድረግ ምን ያህል ኤነርጂ ያስፈልጋል 2 molecule ATP ያስፈልጋል ማለት ነው forming glucose 6 phosphate form ያደርጋል ማለት ነው so that is investment of energy phases primary glucose for subsequent metabolic reactions so that the statement is correct but our answer is A all the other statements are correct but they are not fit with our question so ይሄ እንግዲህ further explanation ነው እንግዲህ ይሄንን ያንዳንዱ መልስ elaborate ለማድረግ የሞከርኩት ነው so that ይሄንን እንግዲህ you have to read it in detail ምክንያቱም አንዳንድ ጥያቄ ስትመልሱ ከጥያቄው ውጭ ደግሞ ሌሎች ነገሮች ምን ይመስላል የሚለውን ለማሳየት ያክል ነው ወደዚህ የመጣሁት ማለት ነው okay ሁለተኛው ጥያቄ ምንድነው ምለው identify the correct statement regarding translation in eukaryotic cells translation እንግዲህ genetics ላይ translation እና transcription ሁለት ነገሮች በጣም core principle ናቸው I mean core statement ናቸው እንግዲህ transcription ማለት የዲኤንኤ ኢንፎርሜሽን ወይንም የዲኤንኤ ኮድ ወደ mRNA ወይንም messenger RNA ኮድ የሚቀየርበት transcription ተብሎ ይጠራል then translation ማለት ደግሞ messenger RNA ላይ የነበረው ኮድ ወደ ፕሮቲን የሚቀየርበት ስቴፕ ነው that is translation ተብሎ ይጠራል እንግዲህ central dogma theory የሚባል ነገር አለ so that በcentral dogma theory መሰረት DNA
እንግዲህ ዲኤንኤ ማለት ጄኔቲክ ኮድ ካሪየር ነው ወይም ኢንፎርሜሽን ተሸካሚ ሞለኪል ነው። ዲኤንኤ ወዴት ይቀየራል ማለት ነው? ወደ ኤምአርኤንኤ። ኦኬ፣ ወደ ኤምአርኤንኤ ትራንስሌት ይሆናል። አይ ሚን ትራንስፎርም ይሆናል። ኤምአርኤንኤ ይሆናል። ሶ ኤምአርኤንኤ ወዴት ይቀየራል? ወደ ፕሮቲን። ኦኬ፣ ፕሮቲን። ስለዚህ ይሄ ፕሮሰስ ምን ይባላል? ሴንትራል ዶግማ ቲዮሪ ይባላል። ሴንትራል ዶግማ ቲዮሪ ይባላል። ሶ ዛት እንግዲህ ፕሮቲን ይቀየራል መጨረሻ ላይ ማለት ነው። ስለዚህ የዲኤንኤ ኢንፎርሜሽን ወደ ኤምአርኤንኤ ወይም ሜሴንጀር አርኤንኤ ኢንፎርሜሽን ይቀየራል። የሜሴንጀር አርኤንኤ ኢንፎርሜሽን ወደ ፕሮቲን ይቀየራል። ስለዚህ እዚህ ጋር ነው ማይንድ እንግዲህ ትራንስክሪፕሽን የሚባለው የዲኤንኤ ኢንፎርሜሽን ወደ ኤምአርኤንኤ ሲቀየር ምን ተብሎ ይጠራል? ትራንስክሪፕሽን ይባላል። እዚህ ጋር ነው ትራንስክሪፕሽን ይባላል። ትራንስክሪፕሽን ኦኬ፣ ትራንስክሪፕሽን ይባላል። የኤምአርኤንኤ ኢንፎርሜሽን ወደ ፕሮቲን ሲቀየር ትራንስሌሽን ይባላል። ግልጽ ነው? ትራንስሌሽን። ስለዚህ ትራንስሌሽን ሚንስ መጨረሻ ላይ ፎርሜሽን ኦፍ ፕሮቲን ማለት ነው። ፎርሜሽን ኦፍ ፕሮቲን ትራንስሌሽን ይባላል። ስለዚህ አሚኖ አሲድ ሲንተሳይዝ is here and the formation of protein is takes place in the translation stage ማለት ነው። ስለዚህ የመጀመሪያው ስቴጅ እንግዲህ ትራንስክሪፕሽን ስቴጅ ነው። ሁለተኛው ስቴጅ ነው ትራንስሌሽን ስቴጅ የሚባለው ማለት ነው። እንግዲህ እዚህ ጋር የተጠየቅነው ኦርጋኒዝም ዩካሪዮቲክ ኦርጋኒዝም ነው። ዩካሪዮቲክ ሴልስ እንግዲህ እንደምናውቀው ኮምፕሌክስ ሴል ነው አይደል? ኮምፕሌክስ ሴል ነው። ኮምፓርትሜንታላይዝድ የሆነ ሜምብሬን ቦንድድ ኦርጋኔሎች ያሉት ሴል ነው። ኤንድ አድቫንስድ ሴል ነው። ከማን ጋር ሲነጻጸር? ከፕሮካሪዮቲክ ኦርጋኒዝም ሴል ጋር ሲነጻጸር ማለት ነው። ፕሮካሪዮቲክ ኦርጋኒዝም ሴል ሲምፕለስ ሴል ነው። ለምን? ምክንያቱም ፕሮካሪዮቲክ ኦርጋኒዝም ሴሎች ምንድናቸው? እንትንላቸው ምንድነው? ሜምብሬን ባውንድድ ኦርጋኔል የላቸውም። ሜምብሬን ባውንድድ ኦርጋኔል የሚባሉት እነማን ናቸው? ኒውክሊየስ የላቸውም። ለምሳሌ የባክቴሪያ ሴል ኒውክሊየስ የለውም፣ ማይቶኮንድሪያ የለውም፣ ክሎሮፕላስት የለውም፣ ላይዞዞም የለውም፣ ጎልጂ አፓራተስ የለውም፣ ኢንዶፕላዝሚክ ሬቲኩለም የለውም። እነዚህ ምን ናቸው? ሜምብሬን ባውንድድ ኦርጋኔል ናቸው። ሴሉ ኮምፕሊኬትድ እንዲሆን ወይም ኮምፕሌክስ እንዲሆን የሚያደርጉ እነዚህ ኦርጋኔሎች ናቸው። ስለዚህ በፕሮካሪዮቲክ ሴል ውስጥ እነዚህ ኦርጋኔሎች ስለሌሉት ሴሉ ኮምፕሊኬትድ አይደለም። በዩካሪዮቲክ ኦርጋኒዝም ውስጥ ፕላንትስ፣ አኒማልስ ውስጥ ይሄኛው ኦርጋኔልስ እነዚህ ኦርጋኔሎች በሙሉ ስላሉ ሴሉ ምንድነው? ኮምፕሌክስ ነው። ስለዚህም ጄኔቲክ ማቴሪያሉ የት ይገኛል ማለት ነው? ኒውክሊየስ ውስጥ ይገኛል። ባክቴሪያ ላይ ግን ኒውክሊየስ ስለሌለ ጄኔቲክ ማቴሪያሉ የት ይገኛል? ሳይቶፕላዝም ውስጥ ይገኛል። በዩካሪዮቲክ ኦርጋኒዝም ላይ ኒውክሊየስ ውስጥ ይገኛል ጄኔቲክ ማቴሪያሉ ማለት ዲኤንኤው ማለት ነው። ዲኤንኤው ኒውክሊየስ ውስጥ ይገኛል። ስለዚህ ዲኤንኤ ኢንፎርሜሽን ካሪየር ሞለኪል ነው ብያችኋለሁ። ጄኔቲክ ኮድ ካሪየር ነው። ስለዚህ ዲኤንኤ ጄኔቲክ ኮድ ነው የሚይዘው። ጄኔቲክ ኮድ የያዘው ዲኤንኤ ያንን ኮድ ለማን ይሰጣል? ለሜሴንጀር አርኤንኤ ይሰጣል፣ ወይንም ሜሴንጀር አርኤንኤ ሲንተሳይዝ ያደርጋል። እንግዲህ እንደምታውቁት ዲኤንኤ ማለት ደብል ስትራንድድ ወይም ደብል ሄሊክስ ሞለኪውል ነው። አርኤንኤ ደግሞ ሲንግል ስትራንድድ ሞለኪውል ነው። ስለዚህ ከዲኤንኤ ሞለኪል ምን ይፈጠራል ማለት ነው? ሲንግል ስትራንድድ የሆነ አርኤንኤ ሞለኪል ይፈጠራል ማለት ነው። ያ ፕሮሰስ ነው ትራንስክሪፕሽን ተብሎ የሚጠራው። ከዲኤንኤ ሞለኪል ሲንግል ስትራንድድ የሆነ ኤምአርኤንኤ ወይም ሜሴንጀር አርኤንኤ ሞለኪል ይፈጠራል። that's what we call ትራንስክሪፕሽን ፕሮሰስ ይባላል። ይሄ የሚሆነው የት ነው? ኒውክሊየስ ውስጥ። ለማን? ለዩካሪዮቲክ ኦርጋኒዝሞች ኒውክሊየስ ውስጥ። ኒውክሊየስ ውስጥ እንግዲህ የዲኤንኤ ኮድ ወደ ኤምአርኤንኤ ኮድ ይቀየራል። ኤምአርኤንኤ ኮድ የሚቀየርበት ምክንያት ለምንድን ነው ተብላችሁ ብትጠየቁ ዲኤንኤ ሂውጅ ሞለኪውል ነው፣ ስቴብል ሞለኪውል ነው። ከኒውክሊየስ ውስጥ ማውጣት አይፈልግም። ስቴብልም ነው ሂውጅም ነው፣ ትልቅ ነው። ከአርኤንኤ ይበልጣል፣ ዳብል ስትራንድድ ነው። ስለዚህም ከየት መውጣት የለበትም? ከኒውክሊየስ አይወጣም። ከኒውክሊየስ ማውጣት አይችልም። የኒውክሊየስ ፖር አያሳልፈውም ማለት ነው። ስለዚህም አርኤንኤ ደግሞ በቀላሉ ያልፋል፣ ሲንግል ስትራንድድ ሞለኪል ስለሆነ። እንግዲህ ዲኤንኤ ኢንፎርሜሽኑን በራሱ ላይ የነበረውን ወደ ኤምአርኤንኤ ይቀይርና ኤምአርኤንኤ ከየት ይዞት ይወጣል? ከኒውክሊየስ ይዞት ወደ ሳይቶፕላዝም ይወጣል። ለምን? ሳይቶፕላዝም ውስጥ ምን አለ? ፕሮቲን ሲንተሳይዚንግ ሆም አለ። እሱ የት ነው? ራይቦዞም። ስለዚህ ቀጥታ ምንድነው ይዞ የሚሄደው? ቀጥታ ኦርደር ነው ይዞ የሚሄደው። ማን? ሜሴንጀር አርኤንኤ ከዲኤንኤ ላይ ኦርደር ትዕዛዝ ይዞ ነው የሚሄደው። ትዕዛዝ ምን ለመስራት? ፕሮቲን ለመስራት ማለት ነው። ትዕዛዝ ይዞ ወደ የት ይሄዳል? ወደ ራይቦዞም ይሄዳል። ራይቦዞም የት ይገኛል? ሳይቶፕላዝም ውስጥ ይገኛል። እንግዲህ ራይቦዞም ሁለት አይነት ነው። የዩካሪዮቲክ ራይቦዞም 80s ነው የሚባለው። 80s ይባላል። that means 40s and 60s ይባላል። ትልቁ 60s ነው፣ ትንሹ ደግሞ 40s ይባላል። ስለዚህ ቀጥታ ወደ ራይቦዞም ይዞ ይሄዳል።
ወደ ራይቦዞም የዲኤንኤን ትዕዛዝ ይዞ ሲሄድ ሌላ አይነት አርኤንኤ አለ። ማን ነው የሚባለው? ትራንስፈር አርኤንኤ የሚባል አርኤንኤ አለ። እሱ የት ነው የሚገኘው? ሳይቶፕላዝም ውስጥ። ትራንስፈር አርኤንኤ ምን ያደርጋል? ትራንስፈር አርኤንኤ ከሳይቶፕላዝም ውስጥ አሚኖ አሲዶችን ኮሌክት ያደርጋል። ወዴት? ወደ ራይቦዞም። ምን ለመስራት? ፕሮቲን ለመስራት። ትራንስፈር አርኤንኤ አሚኖ አሲዶችን ከሳይቶፕላዝም ውስጥ ወደ ራይቦዞም ይዞ ይመጣል። ራይቦዞም ውስጥ ሶስተኛው አይነት አርኤንኤ አለ። ማነው እሱ? ራይቦዞማል አርኤንኤ ይባላል። ይሄ ሪቦዞማል አርኤንኤ የሚባለው ራይቦዞም ውስጥ የሚገኘው ሪቦዞማል አርኤንኤ ፕሮቲንን ሲንተሳይዝ የሚያደርገው ዋናው ማሽን ማለት ነው። አስባችሁታል? ስለዚህ ሜሴንጀር አርኤንኤ፣ ትራንስፈር አርኤንኤ፣ ሪቦዞማል አርኤንኤ፣ ዲኤንኤ፣ ኤምአርኤንኤ፣ ራይቦዞም። በዚህ ሁኔታ ነው እንግዲህ አሁን የተጠየቅነው ጥያቄ እዚህ ጋር ምንድነው? ዩካሪዮቲክ ውስጥ ትራንስሌሽን እንዴት ይከሰታል? ወይንም ስለ ትራንስሌሽን እውነት የሆነው የትኛው ነው ይላል ጥያቄው እዚህ ጋር። regarding translation correct statement የትኛው ነው ይላል። ምንድነው ማለት ኤ ላይ first two codons of the mRNA when messenger RNA enters into the ribosome. okay እንመጣበታለን። ቢ ላይ RNA polymerase moves along the antisense strand. እሺ RNA polymerase enzyme ነው እንግዲህ። ሲ ላይ helicase enzyme begins to unwind a section of DNA. እሺ ዲ ላይ polymerase assembles free RNA nucleotides into a chain. እንግዲህ እዚህ ጋር ይሄንን እንግዲህ ጄኔቲክሱ ላይ እንግዲህ ትራንስሌሽን እና ትራንስክሪፕሽን ላይ በደንብ ምን አለበት ኮርሱ ላይ ስንደርስ ዲቴይሉን በደንብ እናያለን። እዚህ ጋር ግን ምንድነው ፈርስት ቱ ኮዶንስ ሁለት ኮዶኖች ናቸው። ቀጥታ ሁለት ኮዶኖች። ኮዶን ማለት እንግዲህ ትሪፕሌትስ ናቸው። ጄኔቲክ ላይ ኮዶን ማለት ትሪፕሌትስ ናቸው። ኤ ለምሳሌ ኤ ጂ ሲ ቲ የሚባሉ አሉ። እንግዲህ ኮድ አለው አይደል? ኮድ አለው። ኮድ ማለት አንዱ ነው። አዲኒን፣ ጓኒን፣ ሳይቶሲን፣ ቲያሚን እነዚህ ምን ናቸው? ጄኔቲክ ኮድ ናቸው ወይም ኒውክሊዮታይድስ ተብለው ይጠራሉ ማለት ነው። ኒውክሊዮታይድስ ናቸው። ስለዚህ እነዚህ ኒውክሊዮታይድ ወይም ጄኔቲክ ኮድ ኮዶን የሆኑና ሶስት ሲሆኑ ኮዶን ይሆናሉ። ስለዚህ እነዚህ ኮዶኖች ወዴት ይገባሉ? ኤምአርኤንኤ ወደ ኤምአርኤንኤ ይቀየራል። እዚህ ጋር እንዳሳየዋችሁት በምን በትራንስክሪፕሽን ወደ ኤምአርኤንኤ ይቀየራል። የዲኤንኤ ኢንፎርሜሽን ወደ ኤምአርኤንኤ ኮፒ ይሆናል ማለት ነው። ዲኤን የኤምአርኤንኤ ኢንፎርሜሽን ወይ ኤምአርኤንኤ ራሱ ያንን ኢንፎርሜሽን ከዲኤንኤ የተቀበለው ይዞ የት ይሄዳል? ወደ ራይቦዞም ይገባል። ይሄ እውነት ነው ማለት ነው። ቢ ላይ ምን ይላል? RNA polymerase moves along the antisense strand. ሲጀመር RNA polymerase antisense strand ላይ ሳይሆን ሴንስ ስትራንድ ላይ ነው የሚንቀሳቀሰው። ሴንስ ስትራንድ ማለት ደግሞ ምን ማለት ነው? ኮዲንግ ስትራንድ ማለት ነው። አንቲሴንስ ስትራንድ ማለት ኮድ የማያደርገው ስትራንድ ኦፍ ጂኖች ይባላል። እንደዚህ አይነት ጂኖች ማለት ነው። ኦፍ ጂኖች ይባላሉ ወይም ትራንስሌትድ የማይሆኑ ጂኖች አሉ ሰውነታችን ውስጥ ማለት ነው። ስለዚህ ትራንስሌትድ የማይሆነው ጂን ፓርት ምን ይባላል? አንቲሴንስ ይባላል። RNA polymerase ማለት ደግሞ ኤንዛይም ነው። ይሄ RNA polymerase ኤንዛይም በዲኤንኤ ሪፕሊኬሽን ጊዜ የሚያገለግል ኤንዛይም ነው። ማይንድ ዩ በትራንስሌሽን ሳይሆን በዲኤንኤ ሪፕሊኬሽን ጊዜ የሚያገለግል ኤንዛይም ነው። ስለዚህም አንቲሴንስ ስትራንድ ላይ ሳይሆን ሴንስ ስትራንድ ላይ ወይም ኮምፕሊሜንታሪ ስትራንድ ላይ የሚንቀሳቀስ ኤንዛይም ነው ማለት ነው። ስለዚህ እዚህ ጋር አይገባም። ትራንስሌሽን ላይ ምንም የለውም። ሌላኛው ሄሊኬስ ኤንዛይም ነው። ሄሊኬስ ኤንዛይም የሚባለው እንግዲህ አርኤንኤ ቅድም ዲኤንኤ ቅድም እንዳልኳችሁ ደብል ስትራንድድ ሞለኪውል ነው አይደል? ዲኤንኤ ደብል ስትራንድድ ሞለኪውል ነው። ስለዚህም ሄሊኬስ የሚባል ኤንዛይም አለ። ይሄ ዲኤንኤ እንበራው እስቲ ይሄንን ዲኤንኤ ብለን እንውሰድ። assume this is a DNA strand። ስለዚህ ዲኤንኤ ስትራንድ ደግሞ ምን አይነት ነው? ላደር ስትራክቸር አለው። እንደዚህ ላደር ስትራክቸር አለው። ደብል ስትራንድድ ሞለኪውል ነው። So if this is a hypothesized DNA strand ነው ብለን ብንወስድ ስለዚህ እዚህ ጋር ሄሊኬስ ኤንዛይም ምን ያደርጋል? አንዋይንድ ያደርጋል ማለት ምን ማለት ነው? ይሄንን ብሬክ ያደርጋል። ሃይድሮጂን ቦንድ ነው እዚህ ጋር ያለው። ይሄንን ሃይድሮጂን ቦንድ እየሰባበረ ምን ያደርጋል? ሲንግል ስትራንድ ያወጣዋል ማለት ነው። ኦኬ ሜቢ እዚህ ጋር የተለየ ከለር መጠቀም ይችላልው። የተለየ ከለር ምናልባት መጠቀም ይችላልው። ስለዚህ ሲንግል ስትራንድ ያወጣዋል እዚህ ጋር። ይሄኛው እንግዲህ ሄሊኬስ ኤንዛይም ነው። ሶ ዛት ሄሊኬስ ኤንዛይም እዚህ ጋር መሃል ላይ ይገባና ሃይድሮጂን ቦንዱን ስፕሊት ሲያደርግ እዚህ ጋር አንድ ሲንግል ስትራንድ ይወጣል። እዚህኛው ጋር ሌላ ሲንግል ስትራንድ ይወጣል። እንደዚህ አይነት ስትራንድ ይወጣል። እንደዚህ አይነት ስትራንድ
ሲንግል ስትራንድ ይወጣል ይሄኛውም ሲንግል ስትራንድ ይሆናል ማለት ነው ስለዚህ ሃይድሮጂን ቦንዳቸው ምን አድርጓል ስፕሊት አድርጓል ማለት ነው ስለዚህ ይሄንን የሚሰራው ማን ነው ሄሊኬስ ኤንዛይም ነው ማቼ during DNA replication not during translation ጊዜ ሳይሆን DNA replication ጊዜ ነው ይሄንን የሚያደርገው ስለዚህ ይሄም ውሸት ነው ማለት ነው so finally polymerase enzyme ሌላው ፖሊሜራይዝ ማድረግ ማለት ፖሊሜሬስ የሚያባዛ ኤንዛይም ማለት ነው ፖሊሜሬስ ኤንዛይም assembles free RNA nucleotides into a chain ስለዚህ ፍሪ RNA ኒውክሊዮታይዶችን ወደ ቼን አሴምብል ያደርጋል ወይንም ይሰበስባቸዋል ነው ማለት ማቼ during translation አይደለም during translation ፍሪ RNA ኒውክሊዮታይዶችን የሚሰበስበው ማን ነው ራይቦዞም ነው ምክንያቱም ፕሮቲኑን ማኑፋክቸር የሚያደርገው ራይቦዞም ነው ስለዚህም ራይቦዞም ፍሪ የሆኑ ኒውክሊዮታይዶችን ከሳይቶፕላዝም ውስጥ የመጡትን ራሱ ይሰበስባቸውና ኦርጋናይዝ አድርጎ ቼን ይሰራል ፕሮቲን ቼን ይሰራል ማለት ነው ስለዚህ not polymerase enzyme so that your best answer is the first answer that is A ነው ማለት ነው best answerአችን A ነው ማለት ነው እንግዲህ ይሄንን ከስር እንግዲህ በኤክስፕላኔሽን ለማስቀመጥ ሞክሬያለሁ በደንብ አድርጌ ኤላቦሬት ለማድረግ ሞክሬያለሁ so እዚህኛው ላይ እንግዲህ በምርጫው ላይ best answerአችን A ነው so እዚህ ጋር እንግዲህ ምንድነው ብለው look at the points or the key points below እነዚህን እንይስቲ እዚህ ጋር ያሉትን እንያቸው ለምሳሌ the two codons of the messenger RNA entering the ribosome this describes the initial stages of translation by the way ሶስት ስቴፖች አሉት ትራንስሌሽን ላይ ሶስት ስቴፖች አሉት የመጀመሪያው ስቴፕ ኢኒሺዬሽን ይባላል ኢኒሺዬሽን መቀስቀስ ማለት ነው ስለዚህ ኢኒሺዬሽን ስቴፕ ነው ከዛን ከኢኒሺዬሽን በኋላ ሁለተኛው ስቴፕ ደግሞ ምን አለ ኢሎንጌሽን ይባላል ይሄንን እንግዲህ ቀጣይ ዲያግራም ላይ የምናየው ይሆናል ኢሎንጌሽን ማርዘም ማለት ነው ኢሎንጌሽን ይባላል ከዛ ፕሮቲኑ ነው ኢሎንጌት የሚያደርገው እንግዲህ አሚኖ አሲዱን እየደመረ ይሄድና ኢሎንጌት ያደርጋል then finally termination ይባላል የመጨረሻው termination ማለት እንግዲህ ማቆም ማለት ነው ስለዚህ termination እነዚህ ሶስት ስቴፖች ናቸው ያሉት በምን ላይ በትራንስሌሽን ላይ ሶስት ስቴፖች the first step is translation initiation the second step is elongation the third step is termination ስለዚህ እነዚህ ሶስት ስቴፖች ናቸው ትራንስሌሽን ፕሮሰስ ላይ የሚኖሩት ማለት ነው ስለዚህ ምንድነው ምለው ኤ ላይ ምንድነው ምለው እዚህ ጋር ኤክስፕላኔሽን ላይ ሰጣዋችሁ ኤክስፕላኔሽን ላይ ምን ይላል እዚህ ጋር እዚህ ጋር እንግዲህ ኢኒሺዬሽን ስቴጅ አለ ኦፍ ትራንስሌሽን ይባላል ማቼ ኢኒሺዬሽን ትራንስሌሽን ላይ ነው እንግዲህ the first two ኮዶኖች የሚገቡት where the small ribosome subunit 40 ይባላል ቅድም እንዳልኳችሁ 60 እና 40 ነው ከነሱ ውስጥ small የሚባለው 40 ነው large የሚባለው 60 ነው binds to messenger RNA ከየት ነው የሚመጣው ከዲኤንኤ ነው እየመጣ ያለው ምን ይዘው የዲኤንኤ ኢንፎርሜሽን ኮፒ ይዘው እየመጣ ነው ስለዚህ immediately small unit of ribosome is bind with mRNA bind ያደርጋል ማለት ነው ኦኬ ከmRNA ጋር ባውንድ ያደርጋል ስለዚህ bind ያደርጋል ምክንያቱም mRNA ምን ይዟል የዲኤንኤ ኢንፎርሜሽን ስለያዘ ማለት ነው then it binds with this and where the ribosome is bind and then this is a correct answer okay this is a correct answer bilamininal RNA polymerase moving along the antisense strands of description and strand is a description of transcription process a description of transcription or not translation process it is transcription process ነው እንጂ translation process አይደለም during transcription RNA ምን ይሆናል polymerase synthesize a complementary RNA molecules formed from DNA template ስለዚህ RNA molecule ከDNA template form ይሆናል however it does not move along antisense strand okay antisense strand ላይ ወይንም template strand ላይ አይንቀሳቀስም rather it moves along with the sense strand ማለት ምንድነው coding strand ላይ ነው የሚንቀሳቀሰው C ላይ helicase enzyme እንዳልኳችሁ helicase enzyme unwind sections of DNA molecule much it is not during translation or transcription helicase unwinds the DNA molecule during double helix replication ስለዚህ replication ጊዜ ነው replication fork-ን ለሁለት ይሰነጥቀዋል ማለት ነው then finally polymerase assemblies not polymerase ribosome assemblies amino acids ስለዚህ እነዚህ እንግዲህ ተጨማሪ ኤክስፕላኔሽን ነው ለአሁኑ ጥያቄ ተጨማሪ ኤክስፕላኔሽን ነው ቀጥሎም ዲያግራም ስላለ በዲያግራም ላይ በደንብ አድርጌ ደግሞ ተጨማሪ አድርጌ አሳያችኋለሁ
ስለዚህ አንሰራችን ምንድነው የሚሆነው ኤ ነው ማለት ነው እንግዲህ ዲያግራም ላይ ስንመጣ አሁን ሊገልጽላችሁ የሞከርኩትን እዚህ ጋር እንግዲህ ምን አለ ይሄ እንግዲህ ሴል ብለን ብንወስድ እንኳን እዚህኛው ሴል ውስጥ ምን አለ ሳይቶፕላዝም ነው ይሄኛው እዚህ ጋር ፕላዝማ ሜምብሬን ወይም ሴል ሜምብሬን ይባላል ይሄኛው እዚህ ጋር ያለው ምንድነው ኒውክሊየስ ነው ይሄኛው እንግዲህ ኒውክሊየስ ነው እዚህ ጋር የምታዩት ይሄ ኒውክሊየስ ነው ሶ በኒውክሊየስ እንግዲህ ሳይቶፕላዝም አለ ሴል ሜምብሬን አለ then nucleus አለ in the nucleus ደግሞ ምን አለን DNA molecule እዚህ ጋር አለ double stranded የሆነ DNA molecule ይሄ ነው DNA molecule split ሲያደርግ ምን ይፈጠራል ይሄኛው RNA molecule ነው ይሄው እዚህ ጋር single stranded የሆነ RNA molecule mRNA molecule የተባለው እሱ ነው ካልታያችሁ እዚህ ጋር በደንብ ማለት ነው RNA molecule ይፈጠራል እቺኛው እንግዲህ RNA molecule ናት እቺ ማጋዝ የምትመስለዋ RNA molecule ናት single stranded ናት እንግዲህ እቺ molecule ከኒውክሊየስ ይወጣል ከኒውክሊየስ ወጥቶ የት ነው የሚሄደው ራይቦዞም ይሄዳል እዚህ ጋር የምታዩት ራይቦዞም ነው ኦኬ ራይቦዞም ይሄዳል ማን mRNA ወደ ራይቦዞም ይገባል ስለዚህ mRNA ወደ ራይቦዞም ሲገባ ሌላ ማን አለ ትራንስፈር RNA የተለያዩ አሚኖ አሲዶችን ከሳይቶፕላዝም ውስጥ እየሰበሰበ ወደ ራይቦዞም ይዞ ይመጣል ራይቦዞም በራሱ ውስጥ ደግሞ ምን አለ ሪቦዞማል RNA አለ ወይም rRNA አለ ስለዚህ rRNA ወይም ሪቦዞማል RNA እዚህ ጋር እንግዲህ ፕሮቲን ሲንተሳይዝ ያደርጋል ምን ያደርጋ አሚኖ አሲዶችን እየደማመረ ምን ያደርጋ ፖሊፔፕታይድ ቦንድ በመፍጠር ማለት ነው ስለዚህ ፖሊፔፕታይድ ቦንድ በመፍጠር አሚኖ አሲዶችን ሲንተሳይዝ ያደርጋል ፕሮቲን ሲንተሳይዝ ያደርጋል ማለት ነው ሶ ይሄ አንድ ስቴፕ ነው እንግዲህ ምናልባት ሌላ ኮምፕሊኬሽን ውስጥ አላስገባችሁም ግን እዚህ ጋር ያለው ሌላ ስቴፕ ምን አለ አሁን እዚህ ጋር ይሄኛው የመጀመሪያ ፎርቲስ የሚባል ወይም ፎርቲስ ሪስ ኮምፕሌክስ ይባላል እዚህ ጋር እንግዲህ EIF የሚባለው ዩካሪዮቲክ ኢኒሺዬሽን ፌዝ 3 ነው ኢኒሺዬሽን ፌዝ 5 GTP means እንግዲህ ኤነርጂ ካሪየር ሞለኪውል and ሜቶኒን MT ማለት ነው ስለዚህ ኢኒሺዬሽን ፌዝ 1A ኢኒሺዬሽን ፌዝ እየተባለ ይጠራል ስለዚህ ምን አለ እዚህ ጋር P እና A አለ ስለዚህ A ማለት እንግዲህ አማይል ፓርት ነው P ማለት ፔፕታይድ ፓርት ነው ስለዚህ ቀጥታ እንግዲህ ፔፕታይድ ፓርት ላይ ነው አታችድ የሚሆነው ትራንስፈር RNA ከዛ በኋላ ትራንስፈር RNA ፔፕታይድ ፓርት አታችድ ከሆነ በኋላ እዚህ ጋር አማይል ፓርት ምን ይሆናል ባይንድ ያደርገዋል እንግዲህ ባይንድ ያደርግና በዚህ ሁኔታ እንግዲህ ኢኒሺዬሽን ፌዝ ያልቃል then ኢሎንጌሽን ፌዝ ላይ ይገባል then ተርሚኔሽን ፌዝ ገብቶ ፕሮቲን ሲንተሳይዝ ያደርጋል እዚህ ጋር እንግዲህ እንደምታዩት ነው እንደዚህ ሲንተሳይዝ ያደርጋል አሚኖ አሲዶችን ፕሮቲን ሲንተሳይዝ ያደርጋል ሪሳይክል የሚያደርግ ነው ባይ ዘ ዌይ ይሄ ፕሮሰስ ሪሳይክል የሚያደርግ ፕሮሰስ ነው so that this is very important step እንግዲህ ሌላ ጊዜ ምናልባት ሌላ ራሱን የቻለ ቪዲዮ ሊሰራላችሁ ይችላልው ትራንስሌሽን እና ትራንስክሪፕሽን ምንድነው የሚለው ነገር ዲቴይል ሊሰራላችሁ ይችላልው so ስምንተኛ ጥያቄ which of the following statements explain how crossing over brings variation ዋናው ጥያቄያችሁ እዚህ ጋር ነው crossing over brings variation እንግዲህ ጄኔቲክስ ላይ ይሄን ጥያቄ የምታገኙት ጄኔቲክስ 12ኛ ክፍል ዩኒት 3 ላይ ነው በአሮጌው ካሪኩለም ላይ ነው ማለት ነው ስለዚህ ጄኔቲክስ ላይ crossing over ማለት ቺያዝማቲዝም ተብሎ ይጠራል ቺያዝማቲዝም ስለዚህ crossing over ማለት ምን ማለት ነው ክሮሞዞም እዚህ ጋር ቢኖር አንድ ክሮሞዞም እዚህ ጋር ቢኖር ሌላ ክሮሞዞም ደግሞ እዚህ ጋር ቢኖር እዚህ ጋር እንደዚህ ቢሆን ስለዚህ ምንድነው ክሮሲንግ ኦቨር ማለት ይሄ ነው እንግዲህ ክሮሲንግ ኦቨር የሚባለው ይሄኛው ነው እዚህ ጋር እንግዲህ ይሄው ሼሪንግ ኦፍ ክሮሞዞምስ ነው ስለዚህ ከአንደኛው ክሮሞዞም ላይ ወደ ሌላኛው ክሮሞዞም ፓርቲ ኦፍ ዘ ክሮሞዞም not full ፓርቲ ኦፍ ዘ ክሮሞዞም ስለዚህ ከዚህኛው ክሮሞዞም ፓርሻሊ ሼር አድርጓል ከዚህኛው ክሮሞዞም ፓርሻሊ ሼር አድርጓል ይሄ ቦታ ምን ተብሎ ይጠራል ክሮሲንግ ኦቨር ተብሎ ይጠራል ክሮሲንግ ኦቨር ወይም ቺያዝማቲዝም ተብሎ ይጠራል ማለት ነው ቺያዝማቲዝም ተብሎ ይጠራል ስለዚህ ይሄ ክሮሲንግ ኦቨር እንግዲህ በየትኛው ፌዝ ላይ ወይም በየትኛው ስቴፕ ላይ ይከሰታል ነው አሁን በየትኛው ስቴፕ ላይ ይከሰታል ነው ይሄ ክሮሲንግ ኦቨር በየትኛው ስቴፕ ላይ ይከሰታል ሶ ዌል እንግዲህ እዚህ ጋር እንግዲህ ምንድነው ብለው ይሄ ላይ in meiosis two homologous chromosomes align themselves independent of other pairs okay other pairs so
B ላይ in meiosis II chromatids from each chromosome are separated at random base. In meiosis I C ላይ in meiosis I there is a split up of pairs of homologous chromosomes and line up. And D ላይ in meiosis I there is the exchange of section of DNA molecules. Exchange ማለት ይሄ ነው። Exchange ማለት መለዋወጥ ማለት ነው። Part section of DNA እዚህ ጋር መለዋወጥ that's exchange ነው ማለት ነው። ስለዚህ A እንዳይሆን A ላይ ምን አለ መሰላችሁ? In meiosis II ላይ homologous chromosomes align themselves independently of other pairs. Align independently የሚለው ያፈርሰዋል። እዚህ ጋር እንግዲህ explanation ሰጥቻለሁ። Explanation in meiosis II homologous chromosomes align themselves independently of other pairs. This statement is incorrect. Okay? ይሄ ነው incorrect ያደረገው. In meiosis II homologous chromosomes do not align. Rather sister chromatids ናቸው align የሚያደርጉት ማለት ነው ሴንተር የሚይዙት along the metaphase plate. ስለዚህ alignment ደግሞ metaphase ላይ ነው alignment ማለት ኢኳቶሪያል ላይ መሆን ማለት ነው ሜታፌዝ ነው ስለዚህ meiosis II involves the separation of sister chromatids meiosis II ላይ sister chromatid separation ነው ያለው እንጂ homologous chromosome አይደለም so that not the alignment of homologous chromosomes ስለዚህ A በዚህ ምክንያት ይፈርሳል A አይሆንም and B ላይ ምንድነው ብለው in meiosis II chromatids from each chromosome are separated at random base true ይሄ ልክ ነው በራንደም ቤዝ homologous chromosomes chromatids meiosis II ላይ ምን ይሆናሉ separated ይሆናሉ ግን ለኛ ጥያቄ ማለት አይደለም crossing over ነው የኛ ጥያቄ የሚጠይቀው separated ይሆናሉ true ነው ግን ለኛ ጥያቄ ማለት አይደለም C ላይ in meiosis I there is splitting up of pairs of homologous chromosomes and line up Okay, see in meiosis I there is a splitting up of pairs of homologous chromosomes line up. This statement is partially correct. Partially correct ነው እዚህ ጋር splitting up of pairs of homologous chromosomes true ነው but they are not line up አይሆኑም ማለት ነው line up አይሆኑም so and finally in D in meiosis I there is the exchange of sections of DNA between chromatids. This is perfect answer. Okay, this is perfect answer. ምክንያቱም በmeiosis I በፕሮፌዝ I stage ላይ chiasmatism ይከሰታል exchange of chromosomes between chromosomes ይከሰታል ማለት ነው so that's what you call it is crossing over ተብሎ ይጠራል crossing over ላይ እንግዲህ genetic variation ያመጣል ማለት ነው ምክንያቱም አንደኛው ላይ ጂን ላይ የነበረው ወይም አንደኛው ክሮሞዞም ወይም DNA ላይ የነበረው ኢንፎርሜሽን ወደ ሌላኛው exchange ስለሚሆን ምን ይመጣል ማለት ነው genetic variation ይመጣል okay genetic variation ይመጣል ስለዚህ it is the source of variation ነው crossing over is the source of variation ነው ማለት ነው so our best answer is D ነው ማለት ነው so ዘጠነኛ ጥያቄ እንግዲህ ከቅድሙ ጥያቄዎች ጋር የሚመሳሰል ጥያቄ ነው what is the central role of transfer RNA in translation transfer RNA ማንዱ እንግዲህ ሶስት አይነት RNA እንዳለ ነግሬያችኋለሁ አንደኛው ትራንስፈር RNA ይባላል ንገሩኛ ሁለተኛው ምን ይባላል ሜሴንጀር ወይንም mRNA ይባላል then ሶስተኛው ምን ይባላል ሪቦዞማል RNA ይባላል ሪቦዞማል RNA ማለት ነው ሶስቱም ፋንክሽናቸው ይለያያል ግልጽ ነው ሶስቱም የRNA አይነቶች ናቸው ሶስቱም ሲንግል ስትራንድድ ናቸው ሶስቱም ፋንክሽናቸው ይለያያል ስለዚህ ከዚህ ውስጥ አሁን የተጠየቅነው tRNA ነው ስለዚህ ስለ mRNA በጣም ብዙ አውርቻለሁ mRNA የDNA ኢንፎርሜሽን ኮፒን ይይዛል ብያችኋለሁ ኮፒን ይይዛል ስለዚህ ያንን ኮፒ ይዞ ከኒውክሊየስ ወጥቶ በዩካሪዮቲክ ከሆነ ወዴት ይሄዳል ወደ ራይቦዞም ይሄዳል ራይቦዞማል RNA ደግሞ በራይቦዞም ውስጥ ያለው RNA ነው ምን ያደርጋል ፕሮቲንን ሲንተሳይዝ የሚያደርግ RNA እዛው ሴንተር ላይ የሚገኝ ነው ትራንስፈር RNA ደግሞ ምን ያደርጋል ከሳይቶፕላዝም ውስጥ የተለያዩ አሚኖ አሲዶችን ሰብስቦ ወዴት ይዞ መጣል ወደ ራይቦዞም ይዞ የሚመጣ ነው ስለዚህ የተጠየቅነው እዚህ ጋር የትራንስፈር RNA ፋንክሽን ነው ሌላ አይደለም የትራንስፈር RNA ፋንክሽን ምንድነው ከዚህ ውስጥ ምን ሊሆን ይችላል A acting as template for converting genetic code into
an amino acid sequence አይደለም B ላይ assembling the amino acid into polypeptide chains assemble የሚያደርገው ማን ነው ራይቦዞም ነው carrying genetic information from DNA in the nucleus to the ribosome ይሄ ማን ነው mRNA ነው and recognizing the codon of mRNA and then bringing the correct amino acid sequences or amino acids to the what to the ribosome ኪናት እንግዲህ perfect answer አንደኛ መጀመሪያ ኮዶኖችን ምን ያደርጋል ሪኮግናይዝ ያደርጋል እዚህ ጋር mRNA ሜሴንጀር RNA ይዞ የሚመጣው ኮዶን አለ ሜሴንጀር RNA ይዞት የሚመጣው ኮዶን አለ ያንን ኮዶን ሪኮግናይዝ ያደርጋል ለምሳሌ AUG means adenine uracil and guanine ስታርት ኮዶን ይባላል ወይንም አንዳንዴ ሜቶኒን ተብሎ ይጠራል ስታርት ኮዶን ስለዚህ እንደዚህ አይነት ኮዶኖችን ምን ያደርጋል ትራንስፈር RNA ሪኮግናይዝ ያደርግና immediately አሚኖ አሲድን ከሳይቶፕላዝም ይዞ ይመጣል then ይሄ አሚኖ አሲድ ወደ ከሳይቶፕላዝም ይመጣና ራይቦዞም ይገባል ይሄ AUG ራይቦዞም ላይ ይሆናል then protein will be synthesized ይሆናል ማለት ነው ስለዚህ እዚህ ጋር የምታዩት እንግዲህ ይሄ ነው ስትራክቸሩ clove leaf ይባላል clove leaf structured ነው ስለዚህ እዚህ ጋር የምታዩት ይሄ የትራንስፈር RNA ስትራክቸር ነው እዚህ ጋር አንቲኮዶን አለው እዚህ ጋር ደግሞ አሚኖ አሲድ አዲንግ ፖዚሽን እዚህ ጋር ላይ ነው ሳይቱ ይሄ ነው በዚህ ላይ ነው የተለያዩ አሚኖ አሲዶች አድ የሚደረጉበት ቦታ ነው ማለት ነው ስለዚህ ይሄ እንግዲህ የዲኤንኤ አይ ሚን የትራንስፈር RNA ስትራክቸር እና ፋንክሽን ነው so our best answer is what D ግልጽ ነው best answeraችን D ነው ማለት ነው ኦኬ best answeraችን D ነው ማለት ነው ምናልባት ተጨማሪ ኤክስፕላኔሽን የሚያስፈልግ ከሆነ ለምሳሌ እዚህ ጋር አለ እዚህ ጋር ያንዳንዱን ኤክስፕሌን አድርጌላችኋለሁ የመጀመሪያው ጥያቄ acting as a template for converting genetic code into amino acids this statement describes the role of messenger RNA ነው genetic coding a template for genetic code that means for converting the genetic code into amino acid sequence mRNA function ነው ይሄ in protein synthesis so during translation messenger RNA carries the genetic information from DNA to the ribosome and serves as what template for the synthesis of protein chain this is correct answer correct statement no again it is not our answer the second B assembling the amino acid sequences or the amino acids into polypeptide chain this process is carried by what ribosome the ribosome function ነው እንጂ የትራንስፈር RNA function አይደለም so with the assistance of messenger RNA with the assistance of transfer RNA with various protein factors and so that mRNA provides the template for the sequence of amino acids but it doesn't directly assemble them to polypeptide chain so statement incorrect ነው ማለት ነው so C ላይ ምንድነው carrying genetic information from DNA into the nucleus to the ribosome this statement is accurately describing the role of mRNA role ነው mRNA is transcribed from DNA in the nucleus and then carried the genetic information in the form of codons to the what ribosomes in the cytoplasm codon ማለት እንግዲህ 3 ኮዶች ወይም 3 ኒውክሊዮታይድ አንድ ላይ ኮዶን ተብሎ ይጠራል where protein synthesis occurs እንግዲህ ይሄ ስቴትመንት ትክክል ነው ግን የኛ ማለት አይደለም so finally recognizing transfer RNA recognize the codon where in mRNA then bringing the correct amino acids to the ribosome this describes the role of transfer RNA okay transfer RNA molecules have an anticodon እዚህ ጋር እንግዲህ ከላይ እንዳየነው anticodon አለ sequences so that recognizes the specific mRNA codons ያ anticodon specific የሆነውን የmRNA ኮዶኑን ዲቴክት ያደርጋል then carries the corresponding amino acid to what to the ribosome during translation process this is our best answer ነው ማለት ነው የገባችሁ ነው አይደል ስለዚህ ምርጫችሁን ስትመልሱ ወይ መልሳችሁን ስትመልሱ በዚህ መልኩ በደንብ ዲቴል ገብቷችሁ ከመለሳችሁ ኮንሴፕቱ አያመልጣችሁ ማለት ነው well አስረኛ ጥያቄ consider the following model of DNA replication እንግዲህ ምን ብለናል DNA is double stranded molecule አይደለ ladder structured ነው እንደዚህ እንግዲህ ይሄ ምንድናቸው ኒውክሊዮታይድስ ናቸው አዲኒን ሳይቶሲን ጓኒን ታያሚን ምናምን እየተባለ የሚቀመጥ ማለት ነው ስለዚህ ለምሳሌ እዚህ ጋር አዲኒን ብንል እዚህኛው ሳይድ ምን እንላለን ታያሚን እዚህ ጋር ሳይቶሲን ቢሆን
እዚህ ጋር ምን ይሆናል ጓኒን እዚህ ጋር ጓኒን ቢሆን እዚህ ጋር ሳይቶሲን እዚህ ጋር ቲያሚን ቢሆን እዚህ ጋር አዲኒን እዚህ ጋር ሳይቶሲን ቢሆን እዚህ ጋር ጓኒን ስለዚህ ምንድናቸው እነዚህ ናይትሮጂነስ ሞለኪል ናቸው so that means ኒውክሊዮታይድስ ናቸው ስለዚህ ኒውክሊዮታይዶቹ እንግዲህ በሃይድሮጂን ቦንድ ነው የሚያያዙት ማለት ነው እዚህ ጋር መሃል ላይ ያለው ሃይድሮጂን ቦንድ ስለዚህ ይሄ ሃይድሮጂን ቦንድ እንግዲህ ምን ያደርጋል ደብል ስትራንዱን አንድ አድርጎ ሆልድ ያደረገው ቦንድ ነው ማለት ነው so that እንግዲህ በዚህ መሰረት እንግዲህ ምንድነው ዲኤንኤ ሪፕሊኬሽን ማለት እንግዲህ ዲኤንኤ ሪፕሊኬት ያደርጋል thanks to DNA እኛም ባይወት ያለ ነው due to replications of DNA replicate ባያደርግ ኦርጋኒዝም የትኛውም ኦርጋኒዝም ባይወት ሊቆይ አይችልም so የላይፍ ትልቁ ምስጢር ያለው በዲኤንኤ ውስጥ ነው ዲኤንኤ ሪፕሊኬት ያደርጋል ማለት ይራባል ማለት ነው ኮፒ ያደርጋል ወላጆቻችን እኛን እኮ የወለዱት ወይም የወለዱን ዲኤንኤያቸውን ኮፒ ሰጥተው ነው አይደለም እንዴ ስፐርም ሴል ኮፒ ተሸክሞ ከወላጆቻችን መጥተው ኤግ ሴል ኮፒ ተሸክሞ ከወላጆቻችን መጥተው ስለዚህ ከወላጆቻችን ስፐርም ሴል እና ኤግ ሴል ኮፒ ኦፍ ዲኤንኤ ሞለኪል ይዘው መጥተው እኛን ፈጠሩን በመዋሃድ ማለት ነው በመዋሃድ እኛን ፈጠሩን ስለዚህ ዲኤንኤ በጣም አክቲቭ ሞለኪል ነው ስለዚህ ሪፕሊኬት ያደርጋል ወይም ይራባል ስለዚህ ኦሪጂናል አይደለም እኛ የተሸከምነው ዲኤንኤ የወላጆቻችን ዲኤንኤ ኮፒ ነው ማለት ነው እንዲሁ ወላጆቻችን ውስጥ ያለው ዲኤንኤ የራሱን ኦሪጂናል አልሰጣንም ኮፒውን ነው የሰጠን እኛ ደግሞ ለልጆቻችን ኮፒውን ነው የምንሰጠው እንጂ ኦሪጂናል አንሰጥም ግልጽ ነው ስለዚህ ኮፒ ነው የሚያደርገው 23 ክሮሞሶም in sperm cell and 23 ክሮሞሶም in egg cell ኮፒ ማለት እንግዲህ ስንት ከነበረው ላይ ይሄን የሰጠን 46 ከነበረው ላይ ነው ሰውየው ወይም ሴትዮዋ 46 ነበራቸው 46 ክሮሞሶም አለ አንድ ሰው 46 ክሮሞሶም አለው ከ46 ላይ ነው እንግዲህ 23ቷን የሚሰጠን so 23 ከዚህኛው ከአንድ ሰው 23 ደግሞ ከሁለተኛው እናታችን ወይም ከአባታችን ከሁለተኛው ወላጅ 23 ደን ሲደመርኛ ደግሞ 46 እንይዛለን ማለት ነው አሁንም እኛ ደግሞ ለልጆቻችን 23 ግልጽ ነው 23 እንሰጣለን ስለዚህ ኮፒ ነው ማለት ነው ስለዚህ ያ ነው እንግዲህ ዲኤንኤ ሪፕሊኬሽን ኮንሰፕቱ ያለው እዚህ ጋር ነው ኮፒ ያደርጋል ዲኤንኤ ራሱን ኮፒ ያደርጋል ስለዚህ ኮፒ ለማድረግ ምን መሆን አለበት ይሄኛው ስፕሊት መደረግ አለበት መሰበር አለበት እንደዚህ መሰንጠቅ አለበት ማለት ነው የመጀመሪያው ሃይድሮጂን ቦንዱ መሰበር አለበት ሃይድሮጂን ቦንዱ ሲሰበር ነው እንግዲህ ዲኤንኤ ሪፕሊኬት የሚያደርገው እንግዲህ የዲኤንኤ ሪፕሊኬሽን በደንብ የምናይበት ፖርሽን ይኖራል ብዬ ተስፋ አደርጋለሁ ሶ ሲንግል ስትራንድ ይወጣል ከዛ በኋላ ሲንግል ስትራንዱ እንግዲህ ባይንድ ያደረገ ከፕራይሜር ጋር ተያይዞ ከተለያዩ ነገሮች ሆኖ ምን ይሆናል ሌላ ዲኤንኤ ይሰራል ማለት ነው ለምሳሌ ሲሰበር እንግዲህ እዚህ ጋር ሁለት ዲኤንኤ ስትራንድ ቢወጣ አንዱ ይሄ ነው እንደዚህ ቢወጣ ስለዚህ እዚህኛው ላይ ሌላ መጥቶ እዚህ ጋር ቢገጥም እዚህኛውም ላይ ሌላ እዚህ ጋር ቢገጥም ተመሳሳይ ናቸው እነዚህ ሁለቱ እንግዲህ ተመሳሳይ ናቸው ኤ እና ቢ ተመሳሳይ ናቸው ከማን ጋር እርስ በርሳቸው ከፓሬንታቸውም ጋር እዚህ ጋር ካለውም ጋር ተመሳሳይ ናቸው ማለት ነው the same thing is true እዚህ ጋር ሲ አለ ቢ አለ ኤ አለ እንግዲህ ፓሬንታል የሚባለው ይሄኛው ነው ከዚህ ፓሬንታል ላይ ስፕሊቲንግ እዚህ ጋር መጣ ስፕሊት ያደረገ ነው እዚህ ጋር ሲታዩት እንግዲህ ምን ይሆነ ነው በሄሊኬስ ኤንዛይም የተሰባበረ ነው ሃይድሮጂን ቦንድ ይሄ ነገር እንግዲህ ዲኤንኤ ሲንግል ስትራንድ እየወጣ ነው ከዛ ሲንግል ስትራንድ ሲወጣ ደግሞ ሌላው ምን ያደረገ ነው ጆይን ያደረገ እዚህ ጋር ደብል ያደረገ ነው ሌላ አዲስ እየገባ ነው ማለት ነው ለዚህ ያለ ይሄዳል ከላይ ሲሰበር ሌላው ከታች እየገባ ሌላ ደብል ስትራንድ እየፈጠረ ይሄዳል ስለዚህ ይሄን አድርጎ እዚህ ጋር እንግዲህ እንደምታዩት ይሄው እዚህ ጋር ይሄ እንግዲህ አሁን ደብል ስትራንድ እየሆነ ነው መጀመሪያ ሲንግል ስትራንድ ሆኖ ነበር ዴን ደብል ስትራንድ እየሆነ እንደዚህ ይመጣል ስለዚህ እዚህ ጋር የተወለዱት እንግዲህ ሁለት ዲኤንኤ ሞለኪውሎች ተፈጥረዋል ከስንት ከአንድ ዲኤንኤ ሞለኪውል ማለት ነው ከአንድ ዲኤንኤ ሞለኪውል ሁለት ዲኤንኤ ሞለኪውሎች ተፈጥረዋል ማን ቢ እና ኤ ተፈጥረዋል ከማን ከሲ ማለት ነው ስለዚህ እነዚህ ሁለቱ ወንድማማቾች ናቸው ወይም እህትማማቾች ናቸው ማለት ይቻላል ይሄኛው ደግሞ ፓሬንት ነው ፓሬንት ሴል ነው ስለዚህ እነዚህ ሶስቱም ምንድናቸው ተመሳሳይ ናቸው ሲም ቢም ኤም ተመሳሳይ ናቸው
ተመሳሳይ ናቸው ማይንዱ ተመሳሳይ ናቸው ኮፒ ነው የሆነው እንጂ ሌላ ምንም ነገር እዚህ ጋር ክሮስ ኦቨር ላይ ያደረገው ነገር የለም ምናልባት አንዳንድ ጊዜ ኢሬር የዱፕሊኬሽን ኢሬር ሊፈጠር ይችላል እሱ እንግዲህ ሬርሊ ነው የዱፕሊኬሽን ኢሬር ሙቴሽን አንዳንዴ ሙቴሽን ሊኖር ይችላል እሱ እንግዲህ ሬርሊ የሚከሰት ከሆነ ነው ግን ኦልሞስት ኦል እነዚህ የተወለዱ ሁለቱ ልጆች ወይም ሁለቱ ዱፕሊኬት ያደረጉ ዲኤንኤ ሞለኪል እና ፓሬንታል ዲኤንኤ ሞለኪል ምንድናቸው ኤግዛክት ኮፒ ናቸው ወይም ተመሳሳይ ናቸው ስለዚህ በዚህ መሰረት which of the following is true about A B and C የተጠየቅነው እሱ ነው A and B and C are not identical to each other ላል B and C are not identical B and C identical ናቸው ይሄ ውሸት ነው እሺ A B and C are identical to each other ሶስቱም identical true A and B are identical with each other A and B እነዚህ ሁለት ወንድማማቾች እርስ በርሳቸው identical ናቸው ግን ከማን ይለያሉ ከሲ ይለያሉ ውሸት ከሲ አይለዩም ከሲም ጋር ተመሳሳይ ናቸው and D ላይ C is not identical with A and B C ከA እና B ይለያል ይላል ምንም አይለይም አንድ ናቸው C ነው የወለዳቸው እነዚህ ሁለቱ ስለዚህ our best answer will be what B ነው ማለት ነው okay B ነው ገብቷችኋል so B ነው best answerአችን ስለዚህ ምን ማለት ነው A B C ተመሳሳይ ናቸው identical ናቸው ማለት ነው okay identical ናቸው ስለዚህ ምንም አይነት ልዩነት የላቸውም ቅድም እንዳልኳችሁ አንዳንድ ዲኤንኤ ሪፕሊኬት ሲያደርግ ኢረር ሊፈጠር ይችላል እንግዲህ ይሄ በሚሊየንስ ውስጥ የሚከሰት ነው አንዳንድ ሙቴሽን ደግሞ ሊኖር ይችላል እሱም ስፖንታኒየስሊ ብዙ ጊዜ የሚከሰት ጉዳይ አይደለም ግን ስፖንታኒየስሊ አንዳንድ ሊከሰት ይችላል ማለት ነው ስለዚህ እነዚህ አምስቱ ጥያቄዎች እንግዲህ እነዚህ አምስቱ ጥያቄዎች የናሽናል ኤግዛም ጥያቄዎች ናቸው የናሽናል ኤግዛም ጥያቄዎች ቀጥሎ ደግሞ ቤስት አምስት ጥያቄዎችን እኔ ክሬት አድርጌላችሁ እነሱ ጋር እንድረስ 5 new questions based on the above 5 questions ስለዚህ አምስት ቤስት ጥያቄዎችን ከላይኛው ጥያቄ ላይ እንደገና ክሬት አድርጌያለሁ ምንድነው ብለው what is the initial step of the citric acid cycle ወይም Krebs cycle ወይም tricarboxylic acid cycle initial step ምን ይባላል A formations of pyruvate from glucose ፓይሩቬትን ከግሉኮስ ፎርም ማድረግ ይሄ የት ነው ግላይኮሊሲስ ነው ይሄ ግላይኮሊሲስ ላይ ነው glycolysis it is not in the citric acid cycle እሺ glycolysis ነው okay B split of fructose 1,6 bisphosphate into glycerol aldehyde 3-phosphate ወይም dehydroxyacetone ይሄም glycolysis ነው እሺ condensation of 2 carbon groups acetyl CoA enzyme with 4 carbon group oxaloacetate 4 carbon group okay to form what citrate 6 carbon compound ይሄ ትክክል ነው finally the conversion of oxaloacetate into malate oxaloacetate into malate የሚቀየረው እዚህ ጋር ስቴፕ አይደለም ማሌት ወደ ኦክዛሎአሴቴት ነው እንጂ የሚቀየረው ኦክዛሎአሴቴት ወደ ማሌት አይደለም ማሌት ወደ ኦክዛሎአሴቴት ነው የሚቀየረው ግን እሱም ሲትሪክ አሲድ ሳይክል ውስጥ ሆኖ ማሌት to the oxaloacetate ነው እንጂ ኦክዛሎአሴቴት to ማሌት አይደለም so ስለዚህ best answerአችን ምን ሊሆን ነው ማለት ነው our best answer is C okay condensation of 2 carbon groups from acetyl CoA enzyme with 4 carbon compounds to form citrate ስለዚህ 2 ካርበን ሲደመር 4 ካርበን 2 ካርበን ምን ይባላል acetyl CoA enzyme ይባላል then 4 ካርበን ደግሞ ምን ይባላል oxaloacetate ይባላል ከዛ 6 ካርበን ምን ይባላል citrate ይባላል ይሄ ኢኒሻል ስቴፕ ነው ለማን ለክሬብስ ሳይክል ወይንም ለሲትሪክ አሲድ ሳይክል ወይንም ለማን ለትራይካርቦክሲሊክ አሲድ ሳይክል ለዛ ስቴፕ ኢኒሻል የሚባለው ማን ነው ማለት ነው ኢኒሻል የሚባለው ሲ ነው ማለት ነው የሲ መልስ ትክክል ነው ማለት ነው ሶ ሁለተኛ ጥያቄ ምንድነው ብለው what is the primary role of ribosome in translation within eukaryotic cells ከዛ ጥያቄ ነው እንግዲህ ወጣው what is the primary role of ribosome in translation with eukaryotic cells ከዩካሪዮቲክ ሴል ትራንስሌሽን ፕሮሰስ ጋር ራይቦዞም ዋናው ጥቅሙ ምንድነው ይላል A unwinding DNA strands for transcription
ይሄ የማን ፋንክሽን ነው? የሄሊኬስ ኢንዛይም ፋንክሽን ነው። የሄሊኬስ ኢንዛይም ፋንክሽን ነው። B synthesizing RNA from DNA template. This is what? Transcription process ይባላል። RNA from DNA template transcription process ነው ወይም RNA polymerase enzyme እዚህ ጋር ያገለግላል። C assembling amino acids into polypeptide chains. Polypeptide chain ይሄ ነው ዋናው primary function የማን የሪቦዞም primary function assembling amino acids into polypeptide chain. D like replicating DNA strands for cell division. No, this is not. The replication is it involves several enzymes. So let's say our best answer should be assembling amino acids ይሰበስብና ምን ይፈጥራል? polypeptide chain በማድረግ ፕሮቲን ይሰራል። ማን? ራይቦዞም። ስለዚህ ራይቦዞም ዋና ወይ primary function የሚባለው እሱ ነው ማለት ነው። Yeah, our answer is C. So the third question says that during which phase of cell division does crossover? ቅድም እንግዲህ crossing over አውርተናል። Crossing over primarily occur, leading to the what? Exchange of genetic material between homologous chromosomes. በየትኛው ፌዝ ላይ ነው ይላል። እንግዲህ ሴል ዲቪዥን ላይ ማዮሲስ አለ፣ ማይቶሲስ አለ። ስለዚህ ማዮሲስ ላይ ፕሮፌዝ አለ፣ ሜታፌዝ አለ፣ አናፌዝ አለ፣ ቴሎፌዝ አለ አይደለ? ፕሮፌዝ፣ ሜታፌዝ፣ አናፌዝ፣ ቴሎፌዝ እያንዳንዱ ፌዝ ላይ እንግዲህ ክሮሞዞም የራሱን ካራክተሪስቲክስ ያሳያል። ሶ እንግዲህ ፕሮፌዝ ላይ ክሮሞዞም ምን ይሆናል? ኮንደንስድ ይሆናል፣ ቪዚብል ይሆናል፣ ሾርት ይሆናል። ሜታፌዝ ላይ ክሮሞዞም ምን ይሆናል? ክሮሞዞም አዝ ኢኳተር ላይ አላይን ያደርጋል፣ ሴሉ ሴንተር ላይ ማለት ነው። ኢኳተር ላይ አላይን ያደርጋል ክሮሞዞም እዚህኛው ሴንተር ላይ አላይን ያደርጋል። አናፌዝ ላይ ክሮሞዞም ስፕሊት ያደርግና ወደየ ፖል ይሳባል፣ ወደዚህና ወደዚህ በስፒንድል ፋይበር የሚሳብበት ነው። ቴሎፌዝ ላይ መሃል ላይ ሴሉ ይሰነጠቃል፣ ዳውተር ሴሎች ፎርምድ ይሆናሉ። ሁለት ወይንም አራት የሚሆኑ ከሆነ እንደ ፕሮፌዝ ከሆነ ሁለት ማይቶሲስ ከሆነ ሁለት፣ ማዮሲስ ከሆነ አራት ዳውተር ሴሎች የሚፈጠሩበት ይሆናል። ግን ምንድናቸው ፌዞቹ? ፕሮፌዝ፣ ሜታፌዝ፣ አናፌዝ እና ቴሎፌዝ። ከነሱ በፊት ግን ኢንተርፌዝ የሚባል አለ። እሱ ደግሞ ምንድነው የሚባለው? ሲንተሳይዚንግ ስቴጅ ይባላል ወይም ፕሪፓራቶሪ ስቴጅ ይባላል። አንዳንድ መጽሐፍ ላይ ደግሞ ሬስቲንግ ስቴጅ ይላል። እንግዲህ ይሄ ሬስቲንግ ስቴጅ ስህተት ነው። ምክንያቱም በሴል ላይ ወይም በህይወት ላይ ሬስቲንግ ስቴጅ የሚባል ነገር የለም። ሶዛት በድሮ መጽሐፍቶች ላይ ሲታነቡት ምንድነው የሚለው? ሬስቲንግ ስቴጅ ኢንተርፌዝ ይላል። ኢንተርፌዝ ሬስቲንግ ስቴጅ ሳይሆን ፕሪፓራቶሪ ስቴጅ ነው። ፕሪፓራቶሪ ስቴጅ ላይ ፕሮቲን ሲንተሳይዝ ያደርጋል፣ ኢንዛይም ሲንተሳይዝ ያደርጋል፣ ለሪፕሊኬሽን የሚያገለግሉ ነገሮችን በሙሉ ፓክ የሚያደርግበት ስቴፕ ነው ኢንተርፌዝ ተብሎ የሚጠራው ማለት ነው። ስለዚህም ሜታፌዝ ላይ ስንመጣ ግን ሁለት አይነት ማዮሲስ ላይ ስንመጣ ሁለት አይነት ማዮሲስ አለ። ማዮሲስ 1 እና ማዮሲስ 2 አለ። ኦኬ ማዮሲስ 2 አለ። ስለዚህ ማይቶሲስ ላይ እንደዚህ አይነት ነገር የለም። ግን ማዮሲስ ላይ ማዮሲስ 1 ማዮሲስ 2 ማዮሲስ 1 ላይ የምናወራው ስለ ሆሞሎገስ ክሮሞዞም ነው። ማዮሲስ 2 ላይ የምናወራው ስለ ሲስተር ክሮማታይድስ ወይም ስለ ክሮማታይድስ የምናወራበት ይሆናል ማለት ነው። ሶ እንግዲህ በየትኛው ስቴፕ ላይ ነው ክሮሲንግ ኦቨር የሚከሰተው ይላል። ኤ ፕሮፌዝ 1 ኦፍ ማዮሲስ፣ B metaphase 2 of meiosis, C prophase of mitosis, D anaphase of mitosis. ስለዚህ እዚህኛው ጥያቄ እንግዲህ ቤስት አንሰሩ ፕሮፌዝ 1 of meiosis ላይ ነው። ኪያዝማቲዝም ወይም ክሮሲንግ ኦቨር የሚከሰተው በሆሞሎገስ ፔርስ ኦፍ ክሮሞዞምስ መካከል ነው። ሆሞሎገስ ፔር ኦፍ ክሮሞዞም ማለት እንግዲህ ቅድም እንዳሳየዋችሁ ሆሞሎገስ ፔር ማለት እንግዲህ እንደዚህ አይነት ክሮሞዞም እዚህ ጋር ቢኖር ሌላኛው ደግሞ እንዲህ አይነት ክሮሞዞም እዚህ ጋር ቢኖር ስለዚህ እነዚህ ክሮሞዞሞች ሁለቱ እንግዲህ ሴክሽናቸውን ሼር የሚደራረጉበት ማለት ነው። ሴክሽናቸውን ሼር የሚደራረጉበት that's what you call homologous chromosome ይሄ ነው እንግዲህ። ስለዚህ እንግዲህ ይሄ ፓርት ነው እንግዲህ ኪያዝማቲዝም የሚባለው ወይም ቺያዝማቲዝም የሚባለው so that እንግዲህ እዚህ ጋር ነው crossing over ቴክ ያደረገው that is it takes place within prophase stage ላይ ነው ይሄ ስቴፕ የሚከሰተው ማለት ነው። so our answer is A ነው ማለት ነው። our answer or our best answer is
ኤ ነው ማለት ነው። So well, the last question is, during DNA replication an enzyme is responsible for unwinding DNA double helix and facilitating the synthesis of new DNA strands. እንግዲህ ይሄን ብዙ ሰዓት አውርተናል እስካሁን አይደለ? DNA double strandን ስፕሊት አድርጎ ሲንግል ስትራንድ እንዲፈጠር የሚያደርገው ኤንዛይም ነው። እሱ ማን ነው? ሄሊኬስ ኤንዛይም ነው። ሄሊኬስ ኤንዛይም አርኤንኤ ፖሊሜሬዝ አይደለም። ሄሊኬስ ሄሊኬስ ነው። ዲኤንኤ ሊጌስ ማለት ደግሞ የተሰባበረውን ምን የሚያደርግ ማለት ነው? የሚሰፋ ነው። መልሰው የሚገጣጥም ማለት ነው። መልሰው የሚገጣጥም that's what you call ዲኤንኤ ሊጌስ ተብሎ ይጠራል። ፕራይሜስ የሚባለው ኤንዛይም ፕራይሜሮችን የሚጨምር ማለት ነው። ዲኤንኤ ሪፕሊኬት በሚያደርግበት ሰዓት ላይ ፕራይሜሮችን አድ የሚያደርግ that's ፕራይሜስ ተብሎ ይጠራል። ስለዚህ አርኤንኤ ፖሊሜሬዝ የሚባለው ፖሊሜራይዝ የሚያደርግ ነው። ስለዚህ እሱም ፋንክሽኑ ያ ነው። so that our best answer for this question is what you call helicase enzyme ነው ማለት ነው። helicase enzyme ነው። ስለዚህ helicase enzyme best answerአችን ነው ማለት ነው። so I think አንድ ጥያቄ እዚህ ጋር ጃምፕ አድርጋለሁ፣ ይቅርታ። አራተኛ ጥያቄ ላይ what component of the translation process plays a central role in delivering amino acids to the ribosome? እንግዲህ ይሄን ብዙ ጊዜ አውርተናል። አሚኖ አሲድን ለራይቦዞም ዲሊቨሪ የሚያደርገው ማን ነው? የትኛው አርኤንኤ ነው? ኤምአርኤንኤ፣ አርአርኤንኤ፣ ቲአርኤንኤ፣ ዲአርኤንኤ? ቲአርኤንኤ ነው። አርአርኤንኤ በራይቦዞም ውስጥ የሚገኝ ፕሮቲን ሲንተሳይዝ ለማድረግ የሚያገለግል ነው። ኤምአርኤንኤ ጄኔቲክ ኮድን ወይም ዲኤንኤ ኢንፎርሜሽንን ወደ ራይቦዞም የሚያመጣ ነው። ዲኤንኤ የኮድ ሴንተር ነው ማለት ነው። ስለዚህ ማን ነው? ቲአርኤንኤ is used to deliver amino acids from cytoplasm to the ribosome. So these are questions which are best questions created from the 5 questions given, so that you have C and you have B are the best answers. መልካም እንግዲህ ቤተሰብ ለዛሬ ያዝኩት ይሄንን ይመስል ነበር። I hope ጥያቄዎቹን ኢንጆይ ያደረጋችሁ ነው አይደል? ቤስት ጥያቄ ናቸው። 5 ቤስት ጥያቄ ከኢንትራንስ ኤግዛም፣ 5 ቤስት ጥያቄ ከኪሳችን እያዋጣን 10 ቤስት ጥያቄ በየፓርቱ ላይ እንሰራለን። እንዳያመልጣችሁ በደንብ ተከታተሉ። ቻናሉን ሰብስክራይብ ማድረግ እንዳትረሱ። ቀጣይ ፓርት 3 ይዤላችሁ ቀርባለሁ። እስከዛው ቻው ይግጠመን።